የአሸባሪ ህወሓት ታጣቂዎች በላሊበላ አውሮፕላን ማረፊያ ላይ ከፍተኛ ዝርፊያና ውድመት ማድረሳቸው ይታወቃል። መንግስት የአካባቢውን የቱሪዝም እንቅስቃሴ ዳግም ለማነቃቃት ያስችል ዘንድ አውሮፕላን ማረፊያውን በአፋጣኝ ጠግኖ አገልግሎት እንዲሰጥ አድርጎታል። ጋናዊቷ ሞዴል ዶክተር ሴትር አብራ ኖርገቤና በደቡብ አፍሪካ ስዌቶ የወጣቶች እንቅስቃሴ መሪ ሎንታታ በአውሮፕላን ማረፊያው ላይ በደረሰው ውድመትና ዝርፊያ እጅግ ማዘናቸውን የገለጹት የአእምሮ ህክምና ባለሙያ የሆነችው ጋናዊቷ ሞዴል ዶክተር ሴትር አብራ ኖርገቤ አውሮፕላን ማረፊያው ቢሮ ግድግዳዎች ላይ ያየቻቸው ጽሁፎች ከስነ ልቦና አንጻር በህጻናት እንደተጻፉ አመላካች መሆናቸውን ተናግራለች። ይህም ቡድኑ ህጻናትን ላልተገባ ዓላማ መዋሉን እንደሚያሳይ ገልጻም ድርጊቱ ተገቢ ያለመሆኑን ተናግራለች። ደቡብ አፍሪካዊው የስዌቶ ወጣቶች እንቅስቃሴ መሪ ሎንታታ በበኩሉ አየር ማረፊያው በአሸባሪው ቡድን መውደሙን መመልከቱን ገልጾ ድርጊቱም እጅግ አሳዛኝ መሆኑን አብራርቷል። And I'm seeing a lot of vandalism that has gone on in the airport. I must say I'm really sad. የላሊበላ አየር ማረፊያን እየጎበኘው እገኛለሁ። አሁን ላይ ከላሊበላ ወደ አዲስ አበባ ለመጓዝ በዝግጅት ላይ ነኝ። በአየር ማረፊያው የወደሙ ንብረቶችን አይቻለሁ። ባየሁት ነገር ሁሉ አዝኛለሁ። እኔ የህክምና ዶክተር እንደመሆኔ መጠን እዚህ ግድግዳ ላይ ተጽፈው የምናያቸው ነገሮች ከስነ ልቦና እይታ አንጻር ሲታዩ በህፃናት እንደተጻፉ ግልጽ ነው። ህፃናትን አግባብነት ለሌለው ነገር መጠቀም በጣም ያሳዝናል። ይህ ነገር በኢትዮጵያም ሆነ በየትኛውም አካባቢ እንዲፈጸም አልፈልግም። I don't want this to happen in Ethiopia and I don't want this to happen anywhere else in the world. What the terrorist groups, TPLF forces, known as junta as well, have done to the airport. ጁንታው በመባል የሚታወቀው አሸባሪ ህወሓት አየር ማረፊያውን በማውደሙ ምክንያት አየር ማረፊያው ስራውን በሰው ኃይል ብቻ ለማድረግ ተገዷል። ምክንያቱ ደግሞ ለስራው የሚያስፈልጉ ቁሳቁሶች በሽብር ቡድኑ ሙሉ በሙሉ ወድመዋል። ከታውሮ አንስቶ የትራፊክ መቆጣጠሪያ ሲስተም የሻንጣ ሲስተም ሁሉም ወድመዋል። ሁሉም አፍሪካውያን ይህንን ጥፋት ሊያወግዙትና በጋራ ሊዋጉት እንደሚገባም ነው ጥሪ ያቀረቡት። በተለይም አፍሪካውያን ወጣቶች መሰል ድርጊትን የሚፈጽሙ ቡድኖችን በጋራ ሊታገሏቸው እንደሚገባም ተናግረዋል። ለሁሉም አፍሪካዊ የማቀርበው ጥሪ ይህን አይነቱን ጥፋት በጋራ ልንዋጋው ይገባል። My message is simple. If people are calling themselves forces that are opposing government. የማስተላልፈው መልእክት ቢኖር መንግስትን እንቃወማለን ብለው የሚንቀሳቀሱ ኃይሎች ዋንኛ አካሄዳቸው ተቋማትን ማውደም ነው። ይህም እነዚህ ሰዎች ለየትኛውም ማህበረሰብ ጥሩ አይደሉም፣ ለሀገርም ጥሩ አይደሉም። ስለዚህም አፍሪካውያን ወደ አንድነት በመምጣት እርስ በርስ በመደጋገፍ ከነዚህ ኃይሎች መጠበቅ ይገባናል። በመጨረሻም እነዚህ ኃይሎች የውስጥ ኃይሎች ብቻ አይደሉም፣ እነዚህ የውጭ ኃይሎች የሚደግፏቸው ናቸው። አፍሪካውያን ወጣቶች ይህንን መዋጋት ይገባናል።